የካቲት 5 ቀን አርብ ከምሽቱ 3 ሰዓት ከእግዚአብሔር በሰማሁት ድምጽ መሰረት የትኛውም አስቸጋሪ ነገር ከላያችሁ ላይ የሚሰበርበት የቀጥታ ስርጭት ምሽታችን የኛን ያገልግሎት ጥሪ ተቀብላችሁ አጋር በመሆን ለረጅም ጊዜ ከኛ ጋር የነበራችሁ ሰዎች ታውቃላችሁ ብዙ ነገር እንደሆነላችሁ ባለቤቴ ስራ በር ተዘግቶበት ለ9 ወር በችግር ውስጥ ነበርኩኝ 400 ብር ያስገባውበት ወረቀት ነበረኝ ቢሮ ሰጥቼ ዘይትና ጨው ሰጠችኝ በ12 ሰዓት ከቢሮ አይደወልም ቢሮ ዝግ ነው ይሄን ታውቃላችሁ ሁላችሁ አንድ ቅርንጫማ ፈትቼ ለባለቤት ያመጣሁትን ዘይትና ጨው ሰጥቼ ሁለተኛ ጫማዬን ስፈታ ተደወለ ስልኩ ነገ ግባና አዲስ አበባ ደራለች ባለቤቴ ኮንስትራክሽን ሰራተኛ ነው የ16 ዓመት የሥራ ልምድ አለው 5 መስሪያ ቤቶች ይጠሩታል ግን ጠላት አንቆ ይዘው ነበር የዛን ቀን ሥራ የተሰራ የኮንስትራክሽን ግዛይ ሰራተኛ ነኝ አካውንት ውስጥ አስገባሁኝ 400 ብር እንደዛሬ አስገባሁኝ በማግስቱ ቋሚ ሰራተኛው እኔ እንን ካለ ሰርኩ ይመተኛት አልችልም 17 ዓመት ነው ይሄ በሽታ ያለው ባንክ ቡኬ ላይ 422 ብር ነው ያለኝ እና ልክ እሱ ሲናገር ወዲያው ያቺን 400 ብር እጄ ንግድ ባንክ አስገባሁ አሁን ያስመጣኛል ቁርጠት ነገር አለ ይሄ ነበር ከውስጤ ይወጣ የነበረው ከዛ በኋላ ምንም አይነት ህመም የለም ጥሩን ቅልፍተኛለሁ ከዛን ቀን በኋላ የካቲት 5 ቀን አርብ ከምሽቱ 3 ሰዓት የዛን ለት ምሽት ዘሮቻችሁን እንድትይዙ እኔ እዚህ በቀጥታ ስርጭት ቃል አወጣለሁ እግዚአብሔር አምላክ ተአምራት ያደርጋል አርብ ቀን የካቲት 5 ከምሽቱ 3 ሰዓት በቀጥታ ስርጭት እንገናኛለን ለሚያምን ሁሉ ይቻላል እግዚአብሔር ሰው ዘርዘሩ ቃል አወጣለሁ ችግራችሁ ይፈታል ባሉት መሰረት ዘርዘራው እዛ ዘይት ውሃ እየገባው ታማመኝ ከአንገት በላይ ነው የግሮሮዬን ሁሉ ያንቀኛል ረጅም አመት ነው 6 አመት 7 አመት ተቀመጠ እና በዛ መሰረት ያንን ውሃ በትንሹ ስጠጣ ሲያስለኝ ሲወጣ ለሊቱ ሙሉ ሲወጣ አደረ ጧት እንደገና በቃ ሁሉም ነገር አልቆ እንደማስታወክ አረገኝ በጣም ተሻለኝ ፊኛዬን ኢንፌክሽን ነበረ ኩላሊት ነበረ ያንን ካደረኩ ከወሰድኩ በኋላ ተወኝ ስራዬ ላይ በጣም አታክ የሚያደርግ ነገር በጣም የሚፈታተነኝ ከመሬት ተነስተው ይነሳብኛል ሰው ይነሳብኛል ለምንድን ነው ሰው የሚጠላ እኔ ለሰው ክፉ አይደለሁም እላለሁ ምንድን ነው የሆንኩት እላለሁ ጤናዬ በዚህ በኩል ማገተኛ የተመደብኩበት ቦታ ላይ ባላፊነት ነበር የተመደብኩት በቃ እሳት ላይ ተቀመጣህል ነው የሚሰማኝ እግዚአብሔር ሆይ አልኩኝ እባክህን ቦታ ቀይረኝ እላለሁ ሁልጊዜ ከዛ ይሄንን ቻናል ያያየው ያለው የእግዚአብሔር ሰው ስለ 400 ቁጥር አዋጅ ያውጃል ይሆነ ነገር ያወራ ሰበራታችሁ የተበላችሁት ነገር ይመለሳል እርግማን ይሰበራል በቃ ጠላት ያዘባችሁ ነገር ታመልጣላችሁ ይያለ አዋጃውጫል እስለዚህ 400 ቁጥር ያወጀ ያለ በዚህ 400 ቁጥር 400 ብር ብቻ አስገባዋል እግዚአብሔር ሆይ ልትጠራይ ነው አልኩኝና ሄጄ ብቻ በማግስቱ በሶስተኛ ቀን ምናምን ሄጄ ያንን 400 ብር በአካውንታቸው አስገባውኝ እንግዲህ ስራ ቦታዬ ላይ እንግዲህ ወንበሬን ቀይር ብየዋለሁ እኔ እግዚአብሔርም ማለት ነው እባክህ ቀይርልኝ አለበለዚያ እኔ መልቀቂያ ላስገባኝ የሚል ድረስ ደርሻለሁ በቃ መጨረሻ ላይ ጸጋ ያሰፋ አቤት ወደ ሌላ ሽፍት አርገናል ከዚህ ቦታ ተነስተሃል አለኝ እግዚአብሔር ታሪክን ይቀይራል ሃሌሉያ ባለትዳርና የሁለት ልጆች እናት ነኝ ባለቤቴ ስራ በር ተዘግቶበት ለ9 ወር በችግር ውስጥ ነበርኩኝ በለቅሶ በሐዘን የቆየሁት እዚህ ቤት የዛሬ ሳምንት ነው የመጣሁት 400 ብር ያስገባውበት ወረቀት ነበረኝ ቢሮ ሰጥቼ ዘይትና ጨው ሰጠችኝ በ12 ሰዓት ከቢሮ አይደወልም ቢሮ ዝግ ነው ይሄን ታውቃላችሁ ሁላችሁ አንድ ቅርንጫማ ፈትቼ ለባለቤት ያመጣሁትን ዘይትና ጨው ሰጥቼ ሁለተኛ ጫማዬን ስፈታ ተደወለ ስልኩ የለም አለቀ አበቃ የማልላቸው ህፃናት ልጆች ናቸው ያሉኝ በመከራ ውስጥ ነበር ያለፈ በዛኑ ሰዓት ደውላ ነገ ግባና አዲስ አበባ ደራለችው ባለቤቴ ኮንስትራክሽን ሰራተኛ ነው የ16 ዓመት የሥራ ልምድ አለው 5 መስሪያ ቤቶች ይጠሩታል ግን ጠላት አንቆ ይዘው ነበር የዛን ቀን ሥራ የተሰራ ልጄ ትፈተናለች ዲግሪዋን ይዛለች
ትወድቃለች ትፈተናለች ትወድቃለች አኖይንቲንግ ቻናል ቴሌቪዥን ከታተላለሁ ስከታተል በአጋጣሚ ነብይ ደረሰ ሲያስተላልፉ ሰምቼ ዘራችሁን ዝሩ ታገኛላችሁ የዘራችሁትን በሚሉበት ሰዓት ዘሬን ዘራው በጣም በሚገርም ሁኔታ 2011 ዘራሁኝ 3 ወር አልቆየችም ልጄ ከ1100 ተወዳዳሪዎች በአንደኛ ደረጃ ኢትዮጵያ ንግድ ባንክ ለጌታ ለኢየሱስ ክርስቶስ ተመልከቱ ብዙ አመት ያው በሶስት ነበርኩ ነኝ ትጀራ ጨሳለሁ ጫጥቀማለሁ በጊዜ ወደ ቤት አልገባም ከባለቤት ጋር ማታማታ ድብድብ ነው በቃ የእግዚአብሔር ሰው ሲጸልይ ድንገት አየው ዝሩ ዘርዝሩ ምታገኙት ነገር ይበረክታል ከታሰራችሁ ትሰራችሁ ትወጣላችሁ ብሎ እግዚአብሔር ሰው ሲጸልይ እንዴ ይሄ ነገርማ ዘመኑ መፈታት አለበት ብዬ ወደው ማታ ሰሞ በጧት እጄ ብሩን አስገባው ከዛን ጫቱም የለም ሲጃራውም የለም ከባለቤት ጋር ሰላም ነው 11 ሰዓት ከ11 ወጣ ወደ ቤቴ ነው የእግዚአብሔር ሰው ነብይ ደረሰ ቴሌቪዥን መስኮት ላይ ስለ 400 ብር መዝራት ዘርን መዝራት በሚል ይናገር ነበር 400 ብሩን በቃ መዝራት አለብኝ በመዝራት እግዚአብሔርን መፈተን አለብኝ ስጡና ፈትኑኝ ስለሚል መፈተን አለብኝ ብዬ ወሰንኩኝ ኤሌክትሮሜካኒካል ቴክኖሎጂ ነው የኔ ፊልድ በወተር ቴክኖሎጂ ዘርፍ ማለት ነው በሙያው የሙያ ፍቃድ አውጥቻለሁኝ ከኢትዮጵያ ከውሃ ሀብት ሚኒስቴር ማለት ነው 10 አመት ሙሉ ያ ፍቃድ አልተጠቀምኩበትም አንድም ቀን እሁርለት ከሰዓት በኋላ የሆነ ስልክ ተደወለልኝ ከኮንትራክተሩ ነው ከአዲስ አበባ ማለት ነው እኔ ያለው ታጋሮ ነኝ ተደወለልኝ ፓምፕ ኢንስታሌሽን እንድሰራለን እንፈልጋለን ዋጋውን ቁረጥና ንገረን አሉኝ ከዛም በኋላ በጥሩ ሁኔታ ስራውን ሰራውለት ብሩን ኢሚዲየትሊ አካውንቴ ላይ አስገባ የኮንስትራክሽን ሰራተኛ ነኝ ግዛዊ ሰራተኛ ነኝ የእግዚአብሔር ሰው በስክሪን ላይ ሆኖ የ400 ብሩን አዋጅ በሚያውጅበት ሰዓት አምኜ አካውንት ውስጥ አስገባውኝ 400 ብር እግዚአብሔር በማይክሮ ሰከንድ ውስጥ ታሪክን መለወጥ የሚችል አምላክ ነው እንደዛሬ አስገባውኝ በማግስቱ ቋሚ ሰራተኛው በኮንስትራክሽን ምንድነው ሐኪም የሚለው የዲስክ መንሸራተት ነው የሚለው እኔ የሚያመኝ ከዚህ ከወገቤ በላይ ነው እስኪ ይጥለኛል ሁሉ ማለት ነው ያለ መዳኒት እንቅልፍ የለም ሐኪም ካለ እዚህ ውስጥ ማየት ይችላል እኔ እንን ካለ ሰርኩ ይመተኛት አልችልም 17 አመት ነው ይሄ በሽታ ያለው ይሄንን በሽታ ይዤ እኔ አልዞርኩበት ቦታ የለም እንዲ ሚዲያ ያለው የእግዚአብሔር ሰው ይናገር ነበር ስለ 400 ብር መዝራት ማለት ነው ልክ ያንን ነገር ስሰማ በቃ አሁን የመጨረሻ ጊዜ ነው ያልኩት ይህን ነገር የለኝም ስለ እውነት በእግዚአብሔር ፊት ነው የምናገረው ባንክ ቡኬ ላይ 422 ብር ነው ያለኝ እና ልክ እሱ ሲናገር ወዲያው ያቺን 400 ብር ሄጄ ንግድ ባንክ አስገባ አሁን ያስመጠኛል ቁርጠት ነገር አለ ይሄ ነበር ከውስጤ ይወጣ የነበረው አለ 3 ቀን ይሄ በተከታታይ ወጣ ማለት ከዛ በኋላ ምንም አይነት ህመም የለም ምንም አይነት ስቃይ የለም ጥሩ እንቅልፍ ተኛለሁ ከዛን ቀን በኋላ ለጌታ ክብር አጨብጭቡ ኢየሱስ ክርስቶስ ጌታ ነው ሻሎም እግዚአብሔር ያምላካችን ስም የተባረከ ይሁን እግዚአብሔር ሰው ነብይ ደረሰ ነኝ በተለያየ ዓለም ያላችሁ የአኖይንቲንግ ቲቪ ቻናል ወዳጆች እንደምናላችሁ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእያላችሁበት ሰላም ሰላም ላችሁ ዳል እንግዲህ በተለያየ ጊዜ እግዚአብሔር አምላክ የሚሰራውን እግዚአብሔርን እጅ በዚህ እያያችሁ እግዚአብሔር ሕያውነትን እያረጋገጣችሁ ከእግዚአብሔር ጋር እየፈሰሳችሁ እግዚአብሔር አሰራርና አደራረግ እየተደነቃችሁ ያላችሁ ውድ የአኖይንቲንግ ቲቪ ቻናል ቤተሰቦችና ፓርትነር ወይም አጋሮች ሁላችሁንም በእውነት እግዚአብሔር አምላክ ይባርካችሁ ተባረኩ ማለት ወዳለሁ ዛሬ በፊት ለፊታችሁ የመጣሁበት ዋንኛ ምክንያት የካቲት 5 ቀን አርብ ምሽት በ3 ሰዓት በአኖይንቲንግ ቲቪ ቻናል በቀጥታ ስርጭት ለያንዳንዳቸው በ400 ቁጥር ለሚዘሩ ሰዎችና እስከዛሬም ደግሞ በአጋርነት በታማኝነት ከእግዚአብሔር ሥራ ጋር የቀጠሉ ሰዎችን የመባረክበት ትልቅ ብሬክ ስሩ ወይም ደግሞ ትላልቅ የሆኑ በረከቶችን የማድርግበት ጊዜ ነው አለኝ እግዚአብሔር። ከእግዚአብሔር በሰማሁት ድምጽ መሰረት የትኛውም አስቸጋሪ ነገር ከላያችሁ ላይ የሚሰበርበት የቀጥታ ስርጭት ምሽታችን አርብ የካቲት 5 ቀን በዚህ ቀን እግዚአብሔር አምላክ የተናገረኝ ፓርትነሮች እንግዲህ በየ3 ወሩ ሁልጊዜ
ወደዚህ የመጣችሁ 400 ቁጥር የሚለውን መልእክት ሰምታችሁ 400 ብር ዘርታችሁ የኛን ያገልግሎት ጥሪ ተቀብላችሁ ወይም ደግሞ ባገልግሎታችን ላይ አጋር በመሆን ለረጅም ጊዜ ከኛ ጋር የነበራችሁ ሰዎች ታውቃላችሁ። እግዚአብሔር አምላክ ስሙ ይባረክ ብዙ ነገር እንደሆነላችሁ። አሁን ደግሞ ሁሉ ጊዜ በኢየሱስ ተወሮ የምናደርገውን ፕሮግራም አሁን ኦንላይን ላይ ወይም በአየር ላይ በቀጥታ ስርጭት እቤታችሁ እንደተቀመጣችሁ ዘሮቻችሁን ሁሉ ጊዜ እንደምታደርጉት ይሄንን 400 ቁጥር ይዛችሁ እዚህ መጣችሁ እንደሚደረገው አይነት ፕሮግራም አየር ላይ በቀጥታ ባላችሁበት ሆናችሁ የካቲት 5 ቀን ከምሽቱ 3 ሰዓት አርብ የሚተላለፈውን የቀጥታ ስርጭት ፕሮግራም ልክ እንደዚህ በፖስታ በ400 ቁጥር የምትዘሩትን ዘር በጆቻችሁ ይዛችሁ ፖስታዎቻችሁን ይዛችሁ ከእግዚአብሔር ጋራ በመትፈልጉት ጉዳይ ላይ አጀንዳ ላይ ጽፋችሁ 1 2 3 4 ብላችሁ በወረቀት ጽፋችሁ እግዚአብሔር እንዲያረጋግላችሁ የምትፈልጉትን በበረከት በፈውስ እግዚአብሔር አምላክ እንዲደርሳችሁ በመትፈልጉት ሁሉ ላይ እግዚአብሔር አምላክ የዛን ለት ምሽት በቀጥታ ቃል አወጣለሁ ዘሮቻችሁን እንድትይዙ በዛን ቀንም እንድጸልይ ከዛ በኋላ እግዚአብሔር አምላክ በህይወታችሁ አይታችሁ የማታቆትን እንግዳ ነገር እንደሚያደርግ እግዚአብሔር ተናግሮኛል። የማራፍ ጊዜ የካቲት 5 በፍጹም ማንም ሰው ከምሽቱ 3 ሰዓት ላይ ተዘጋጅቶ ዘሩን ወይም በ400 ቁጥር ላይ የተነገረውን መልእክት ልክ እንደዚህ በፖስታ አዘጋጅቶ ፊት ለፊቱ በእግዚአብሔር ፊት በመሰዊያ ላይ አስቀምጦ መልእክቱን ከሰማ በኋላ ከኔ ጋር ይጸልያል ያ ሰው የሚያስደንቅ ሰማያዊና ምድራዊ በረከት በህይወቱ ላይ ይመጣል ብሎኛል ጌታ። ስለዚህ ለመላው በየትኛውም የኢትዮጵያ ክልል ላላችሁ አጋሮቻችን እንዲሁም 400 ቁጥርን እያያችሁ በተደጋጋሚ ወደ ባንክ ሄዳችሁ ለእግዚአብሔር ቤት ስራ ወደ ቤተክርስቲያኒቱ ጎተራ ውስጥ ያስገባችሁ ሁላችሁንም እንደገና ላበረታታችሁ ወዳለሁ። ዘሮቻችሁን ትይዛላችሁ በዛን ቀን አወጣለሁ ልክ ዘራችሁን እንደያዛችሁ እዛው ጸልያለሁ። ምሽቱን ከእግዚአብሔር ጋር ካሳለፋችሁ በኋላ በንጋታው ቀዳሜ ሄዳችሁ ዘራችሁን ትዘራላችሁ አቅራቢያችሁ ባለው በየትኛውም ባንክ ቤተክርስቲያኒቱ በከፈተችው የቤተክርስቲያን አካውንት ውስጥ ሄዳችሁ ታስገባላችሁ። እግዚአብሔር ይባረክ። በዚያን ቀን የታመሙ ሰዎች፣ ቋጠሮ ያለባቸው ሰዎች እኔ እዚህ በቀጥታ ስርጭት ቃል አወጣለሁ እግዚአብሔር አምላክ ተአምራት ያደርጋል። ይሄን ስታረጉ አምናችሁ እንድታደርጉ ሁላችሁንም ማሳሰብ ፈልጋለሁ። አርብ ቀን የካቲት 5 ከምሽቱ 3 ሰዓት በቀጥታ ስርጭት እንገናኛለን። ዘሮቻችሁ ልክ እንደዚህ ያዙ። መላው የአኖይንቲንግ ቲቪ ቻናል ፓርትነሮችና አጋሮች እንዲሁም ደግሞ አዲስ እኔም አጋር መሆን ፈልጋለሁ የምትሉ በዚህ አጋጣሚ ፖስታዎቻችሁ ላይ ወይም ደግሞ አጋር ለመሆን የምትይዙትን ዘሮቻችሁን እንደዚህ ያዙ። 3 ሰዓት ከምሽቱ አርብ ቀን ጠብቁኝ። እግዚአብሔር አምላክ ስሙ ይባረክ። የሚሰራውን ታያላችሁ። ለሚያምን ሁሉ ይቻላል። ዘሮቻችሁ ውስጥ የናንተ ላብ፣ የናንተ አቅም፣ የናንተ ጊዜ አለ። ለዚህ ነው በእግዚአብሔር ፊት ስትዘሩት ወደ መሰዊያ ስታመጡት እግዚአብሔር አምላክ በዚህ ዘር ውስጥ እናንተን የሚፈውሰው ለናንተ በረከት የሚያረጋው ለናንተ ትልልቅ ተአምራቶች የሚያረጋው የናንተ ስለሆነ ስለዚህ ለእግዚአብሔር ቤት ስራ የሚሆነውን ዘሮቻችሁን ያዙ። እግዚአብሔር አምላክ ድንቅ ነገር ያረጋላችኋል። አርብ ታህሳስ 2 ከምሽቱ 3 ሰዓት እንገናኛለን። እስከዚያው እግዚአብሔር አምላክ ይባርካችሁ። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። ጋብሉ። እግዚአብሔር ሰው ዘርዝሩ ቃል አወጣለሁ ችግራችን ይፈታል ማለት መሰረት ዘርዘራው እዚያ ዘይት ውሃ ይዤ ገባው። በጣም የሚያመኝ ከአንገት በላይ ነው። የጉሮሮዬን ሁሉ ያንቀኛል። ረጅም ዓመት ነው። 6 ዓመት 7 ዓመት አካባቢ እና በዛ መሰረት ያንን ውሃ በትንሹ ስጠጣ ሲያስለኝ ሲወጣ ለሊቱም ሙሉ ሲወጣ አደረ። ጠዋት እንደገና በቃ ሁሉም ነገር አልቆ እንደማስታወክ አረገኝ። በጣም ተሻለኝ። ፊኛዬን ኢንፌክሽን ነበረ፣ ኩላሊት ነበረ። ያንን ካደረግኩ ከወሰድኩ በኋላ ተወኝ። ስራዬ ላይም በጣም አታክ የሚያደርግ ነገር በጣም የሚፈታተነኝ ከመሬት ተነስተው ይነሳብኛል። ሰው ይነሳብኛል። ለምንድን ነው ሰው የሚጠላ? እኔ ለሰው ክፉ አይደለሁም እላለሁ። ምንድን ነው የሆንኩት እላለሁ። ጤናዬ በዚህ በኩል ይማገተኛል። የተመደብኩበት ቦታ ላይ በኃላፊነት ነበር የተመደብኩት። በቃ እሳት ላይ ተቀመጠ ያህል ነው የሚሰማኝ። እግዚአብሔር ሆይ አልኩኝ፣ እባክህ ይህንን ቦታ ቀይረኝ እላለሁ ሁልጊዜ። ከዛ ይህንን ቻናል እያየው እያለው የእግዚአብሔር ሰው ስለ 400 ቁጥር አዋጅ ያውጃል።
ይሆነ ነገር ያወራ ስብራታቹ የተበላችሁት ነገር ይመለሳል እርግማን ይሰበራል በቃ ጣላት ያዘባችሁ ነገር ታመልጣላችሁ ይያለ አዋጃዎችን እስ ስለዚህ 400 ቁጥር ያወጀ ያለ በዚህ 400 ቁጥር 400 ብር ብቻ አስገባዋል እግዚአብሔር ሆይ ልትጠራይ ነው አልኩኝና ሄጄ ብቻ በማግስቱ በሶስተኛ ቀን ምናምን ሄጄ ያንን 400 ብር በአካውንታቸው አስገባውኝ እንግዲህ ስራ ቦታ ላይም እንግዲህ ወንበሬን ቀይር ብየዋለሁ እኔ እግዚአብሔርም ማለት ነው እባክህ ቀይርልኝ አለበለዚያ እኔ መልቀቂያ ላስገባ እንደ የሚል ድረስ ደርሻለሁ በቃ መጨረሻ ላይ ጸጋ ያሰፋ አቤት ወደ ሌላ ሽፍት አርገናል ከዚህ ቦታ ተነስተሃል አለኝ እግዚአብሔር ታሪክን ይቀይራል ሃሌሉያ ባለትዳርና የሁለት ልጆች እናት ነኝ ባለቤቴ ስራ በር ተዘግቶበት ለዘጠኝ ወር በችግር ውስጥ ነበርኩኝ በለቅሶ በሐዘን የቆየሁት እዚህ ቤት የዛሬ ሳምንት ነው የመጣሁት 400 ብር ያስገባውበት ወረቀት ነበረኝ ቢሮ ሰጥቼ ዘይትና ጨው ሰጠችኝ በ12 ሰዓት ከቢሮ አይደወልም ቢሮ ዝግ ነው ይሄን ታቃላችሁ ሁላችሁ አንድ ክሬን ጫማ ፈትቼ ለባለቤት ያመጣሁትን ዘይትና ጨው ሰጥቼ ሁለተኛ ጫማዬን ስፈታ ተደወለ ስልኩ የለም አለቀ አበቃ የማላቸው ጻናት ልጆች ናቸው ያሉኝ በመከራ ውስጥ ነበር ያለፈ በዛኑ ሰዓት ደውላ ነገ ግባና አዲስ አበባ ደራለች ባለቤቴ ኮንስትራክሽን ሰራተኛ ነው የ16 አመት የሥራ ልምድ አለው 5 መስሪያ ቤቶች ይጠሩታል ግን ጣላት አንቆ ይዘው ነበር የዛን ቀን ሥራ የተሰራ ልጄ ትፈተናለች ዲግሪዋን ይዛለች ትወድቃለች ትፈተናለች ትወድቃለች አኖይንቲንግ ቻናል ቴሌቪዥን እከታተላለሁ ስከታተል በአጋጣሚ ነብይ ደረሰ ሲያስተላልፉ ሰምቼ ዘራችሁን ዝሩ ታገኛላችሁ የዘራችሁትን በሚሉበት ሰዓት ዘሬን ዘራው በጣም በሚገርም ሁኔታ 2011 ዘራሁኝ 3 ወር አልቆየችም ልጄ ከ1100 ተወዳዳሪዎች በአንደኛ ደረጃ ኢትዮጵያ ንግድ ባንክ ለጌታ ለኢየሱስ ክርስቶስ ተመልከቱ ብዙ አመት ያው በሶስት ነበርኩ ነኝ ስጀራጨሳለሁ ጫጥቀማለሁ በጊዜ ወደ ቤት አልገባም ከባለቤቴ ጋር ማታ ድብድብ ነው በቃ የእግዚአብሔር ሰው ሲጸልይ ድንገታየው ዝሩ ዘርዝሩ ምታገኙት ነገር ይበረክታል ከታሰራችሁት ስራችሁ ትወጣላችሁ ብሎ እግዚአብሔር ሰው ሲጸልይ እንዴ ይሄ ነገርማ ዘመኑ መፈታት አለበት ብዬ ወደው ማታ ሰሞ በጧት እጄ ብሩን አስገባው ከዛን ጫቱም የለም ስጃራውም የለም ከባለቤቴ ጋር ሰላም ነው 11 ሰዓት ከስራንዳ ወጣ ወደ ቤቴ ነው የእግዚአብሔር ሰው ነብይ ደረሰ ቴሌቪዥን መስኮት ላይ ስለ 400 ብር መዝራት ዘርን መዝራት በሚል ይናገር ነበር 400 ብሩን በቃ መዝራት አለብኝ በመዝራት እግዚአብሔርን መፈተን አለብኝ ስትምና ፈትኑኝ ስለሚል መፈተን አለብኝ ብዬ ወሰንኩኝ ኤሌክትሮሜካኒካል ቴክኖሎጂ ነው የኔ ፊልድ በወተር ቴክኖሎጂ ዘርፍ ማለት ነው በሙያው የሙያ ፍቃድ አውጥቻለሁኝ ከኢትዮጵያ ከውሃ ሀብት ሚኒስቴር ማለት ነው 10 አመት ሙሉ ያ ፍቃድ አልተጠቀምኩበትም አንድም ቀን እሁርለት ከሰዓት በኋላ የሆነ ስልክ ተደወለልኝ ከኮንትራክተሩ ነው ከአዲስ አበባ ማለት ነው እኔ ያለው ታጋሮ ነኝ ተደወለልኝ ፓምፕ ኢንስታሌሽን እንድሰራለን እንፈልጋለን ዋጋውን ቁረጥና ንገረን አሉኝ ከዛም በኋላ በጥሩ ሁኔታ ስራውን ሰራውለት ብሩን ኢሚዲየትሊ አካውንቴ ላይ አስገባ የኮንስትራክሽን ሰራተኛ ነኝ ግዛይ ሰራተኛ ነኝ የእግዚአብሔር ሰው በስክሪን ላይ ሆኖ የ400 ብሩን አዋጅ በሚያውጅበት ሰዓት አምኜ አካውንት ውስጥ አስገባውኝ 400 ብር እግዚአብሔር በማይክሮ ሰከንድ ውስጥ ታሪክን መለወጥ የሚችል አምላክ ነው እንደዛሬ አስገባውኝ በማግስቱ ቋሚ ሰራተኛው በኮንስትራክሽን ምንድነው ሐኪም የሚለው የዲስክ መንሸራተት ነው የሚለው እኔ የሚያመኝ ከዚህ ከወገቤ በላይ ነው እስኪ ይጥለኛል ሁሉ ማለት ነው ያለ መዳኒት እንቅልፍ የለም ሐኪም ካለ እዚህ ውስጥ ማየት ይችላል እኔ እንን ካለ ሰርኩ ይመተኛት አልችልም 17 አመት ነው ይሄ በሽታ ያለው ይሄንን በሽታ ይዤ እኔ አልዞርኩበት ቦታ የለም እንዲህ ሚዲያ ያለው የእግዚአብሔር ሰው ይናገር ነበር ስለ 400 ብር መዝራት ማለት ነው ልክ ያንን ነገር ስሰማ በቃ አሁን የመጨረሻ ጊዜ ነው ያልኩት ይህን ነገር የለኝም ስለ እውነት በእግዚአብሔር ፊት ነው የምናገረው ባንክ ቡኬ ላይ 422 ብር ነው ያለኝ እና ልክ እሱ ሲናገር ወዲያው ያቺን 400 ብር ሄጄ ንግድ ባንክ አስገባ አሁን ያስምጠኛል ቁርጠት ነገር አለ ይሄ ነበር ከውስጤ ይወጣ የነበረው ለሶስት ቀን ይሄ በተከታታይ ወጣ ማለት ከዛ በኋላ ምንም አይነት ህመም የለም ምንም አይነት ስቃይ የለም ጥሩ እንቅልፍ ተኛለሁ ከዛን ቀን በኋላ ለጌታ ክብር አጨብጭቡ ኢየሱስ ክርስቶስ ጌታ ነው
ያስተውሉ። ይህንን ፕሮግራም የምትከፈሉት በቤታችሁ በመሆን በአኖይንቲንግ ቲቪ ቻናል በቀጥታ ስርጭት ይሆናል። ሁላችሁም መጽሐፍ ቅዱሳችሁን ማስተዋወሻችሁን እንዲሁም ዘራችሁን በመያዝ በረከቱን ይካፈሉ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።